የሚያስፈልጉ ነገሮችን እንዴት ነው የምንጭናቸው የሚለውን ኤቭሪቲንግ ከዚህ ከታች ዲስክሪፕሽን ሊንክ ላይ አለ። እሱን አስቀምጥላችኋለሁ። እሱን ፓርት 1ን እዩ። እንዴት ነው ሴቲንጉን የምናስተካክል የሚለውን ነው። ዳይናሚክ ዌብሳይት በቀላሉ እንዴት ክሬት እናደርጋለን። ዛሬ የምናየው ሳይን አፕ ፔጅ እንዴት ነው የምንሰራው የሚለውን ነው። ባለፈው index.html ጋር ሄደን ሳይን አፕ ፎርም ክሬት አድርገናል። ዛምፓችንን ማብራት መርሳት የለብንም። አብርተናል። ከዛ ምንድነው የምናደርገው? ረን ስናደርግ ባለፈው የቀጠለ ስለሆነ ያኛውን ደግመን አንሰራም። ያኛውን ቪዲዮ እዩት። ይሄን ቪዲዮ የምታዩ ያኛውን ያላያችሁ ቀድማችሁ ፓርት 1ን ዲስክሪፕሽን ሊንክ ላይ አለ፣ እሱን እዩ። አሁን ይሄ ምንድነው የምናደርገው? እንደምታዩት ይሄ ፔጅ ክሬት ተደርጓል። ሳይን አፕ ፎርም ነው። ስለዚህ ቀጣይ ዳታቤዛችን ጋር ኢንሰርት ሪከርድ እናደርጋለን። እንዴት ነው ሪከርድ ኢንሰርት የምናደርገው የሚለውን እንዴት ነው ሳይን አፕ የምናደርገው የሚለውን እናያለን። ባለፈው ዳታቤዝ ክሬት አድርገናል። ዳታቤዝ ኔማችን ሰርቬት ዲቢ ነው። ስቱደንት የሚል 4 ኮለመን ያሉት ቴብል ክሬት አድርገናል። አሁን ቀጣይ ምንድነው የምናየው? ወደ ኔትቢንሳችን ሄደን ስቱደንት የሚል አንድ ሰርቭሌት ክሬት አድርገናል። ፖስት ሜትድ ውስጥ ነው የምንሰራው፣ ምክንያቱም እዚህ ፎርማችን ፖስት ነው። ሴንሲቲቭ ኢንፎርሜሽኖችን የምንልክ ከሆነ ፖስት ሜትድ መጠቀም አለብን። ስለዚህ ቀጣይ አሁን የምናደርገው እዚህ ጋር ፖስት ብሎክ ውስጥ ኦር ፖስት ሜትድ ብሎክ ውስጥ ኮዶችን እንጽፋለን ማለት ነው። መጀመሪያ ምንድነው የምናደርገው? ሪስፖንስ ኦብጀክት አለን ኤንድ ሪኩዌስት ኦብጀክት አለ። ሁለት ፓራሜትሮች አሉ እነዚህ። ስለዚህ ይሄንን ሪስፖንስ ኦብጀክት ተጠቅመን ሪስፖንስ ዶት ሴት ኮንቴንት ታይፕ ቴክስት ኦር ኤችቲኤምኤል። ምክንያቱም ይሄ ጃቫ ነው። ጃቫ ላይ ደግሞ ኤችቲኤምኤልን ለመጨመር ሰርቭሌት የሚል አንድ ፊቸር መጥቷል ማለት ነው። ጃቫ ላይ አለ። ስለዚህ ኤችቲኤምኤል ኦር ቴክስት ኦር ኤችቲኤምኤል እንለዋለን። ምክንያቱም ሰርቭሌት ማለት አዲንግ ኤችቲኤምኤል ቱ ጃቫ ማለት ነው፣ ኦር ኢን ጃቫ ማለት ነው። ስለዚህ ቴክስት ኦር ኤችቲኤምኤል። ቀጣይ ምንድነው የምናደርገው? ሪስፖንስ ዶት ሴት ኮንቴንት ታይፕ ካደረግን በኋላ አንድ ፕሪንት ራይተር ኦብጀክት ክሬት እናደርጋለን። ፕሪንት ኤችቲኤምኤል ታጎችን ራይት ለማድረግ ይጠቅመናል። እንዲሁም ኤችቲኤምኤል ላይ ኦር ዌብ ብራውዘር ላይ ዲስፕላይ የሚሆን የተለያዩ ሜሴጆችን በዚህ አውት በሚባል ኦብጀክት እንጽፋለን። ሪስፖንስ ኦብጀክት ይሄኛው ማለት ነው። ዶት ጌት ራይተር የሚባል ሜትድ አለን። ጌት ራይተር ኦኬ። ፕሪንት ራይተር። ከዛ ቀጣይ ምንድነው የምናደርገው? ዳታቤዝ ኮኔክሽናችንን እናገናኛለን። እዚህ ጋር እንደምታዩት ኮኔክት የሚል ሜትድ ፓርት 1 ላይ ክሬት አድርገናል። ያንን ፓርት 1 እዩ። ከዚህ ይህንን ሜትድ ነው ዛሬ የምንወስደው ማለት ነው። ኮፒ ማድረግም ትችላላችሁ። ከዛ ቀጣይ ወደ student.java ጋር ሄደን ምንድነው የምናደርገው? እዚህ ጋር መጀመሪያ ኮኔክሽናችንን ማገናኘት አለብን። ኮኔክሽናችንን ለማገናኘት ደግሞ እዚህ ውስጥ እንግባና ምንድነው የምናደርገው? ኮኔክሽን መጀመሪያ እዚህ ጋር ኢምፖርት ማድረጋችሁን አትርሱ። java.sql.asterisk የሚለውን ማለት ነው። ይሄንን ፓኬጅ ኢምፖርት ካደረግን በኋላ ኮኔክሽን የት ነው የሚገኘው? ዲቢ ኮኔክሽን ክላስ ውስጥ ነው ኮኔክሽናችን። እዛ ጋር ሄደን ከዛ ኮኔክት እናደርገው። ዲቢ ኮኔክሽን ዶት ሜትድ ኔማችን ኮኔክት ይባላል። ኮኔክት ኦኬ። ከዛ ቀጣይ ምንድነው የምናደርገው? ፕሪፔር ስቴትመንት ኢንስታንስ ክሬት እናድርግ። ፕሪፔርድ ስቴትመንት pstmt ይሄን ኦብጀክት በኋላ ኩዌሪ ሴንድ ስናደርግ ኢንሰርት ኩዌሪ እንጠቀመዋለን ማለት ነው። ቀጥታ ፖስት ሜትድ ውስጥ እንመለስና ትራይ ካች ብሎክ ውስጥ ነው የምንሰራ። እነዚህ የጄዲቢሲ ፓርቶችን ኤክሴፕሽን ስሮ መደረግ አለበት ማለት ነው። ካልሆነ ኤረር ነው የሚላችሁ። ስለዚህ ኤክሴፕሽን ኢ የምንበለው ከዛስ እዚህ ጋር ኤክሴፕሽን ሃንድል እናድርግ። ለምሳሌ ኤክሴፕሽን መቼ ነው?
ለምሳሌ ከዳታቤዛችን ኮኔክት ማድረግ ባይችል የዳታቤዝ ኔማችን የተሳሳተ ቢሆን የተለያዩ ኤክሴፕሽን ኬዞች ካለ ሃንድል ያደርግልናል። እዚህ ትራይ ብሎክ ውስጥ ምንድነው የምናደርገው? መጀመሪያ ኢንሰርት ኩዌሪውን ሪኩዌስት እንግዲህ ምንድነው የምናደርገው? መጀመሪያ አካውንት ክሬት ለማድረግ ሬጂስተር ይደረጋል። ሬጂስተር ለማድረግ ደግሞ ኢንሰርት ኩዌሪ ያስፈልገናል። ስለዚህ ፕሪፔር ስቴትመንት ኦብጀክት ኮኔክሽን ዶት ፕሪፔር ስቴትመንት ይሄ ፕሪኮምፓይልድ የሆኑ ኩዌሪዎችን ሴንድ ለማድረግ ይጠቅመናል። ከዛ እዚህ ኢንሰርት ኢንቱ ቴብል ኔማችን ምንድን ነበር? ታስታውስ ከሆነ ስቱደንት የሚል ቴብል ኔም ነው ያለን። ዳታቤዛችን ጋር ስንሄድ ኢንሰርት ኢንቱ ስቱደንት ቫሊዩስ ዜር አር 4 ቫሊዩስ index.html ጋር ሄደን ዩዘር ኔም ፓስወርድ ሜል ዲፓርትመንት የሚሉ አሉ። ቀጥታ እነዚህ እናያለን ማለት ነው። ኩዌስችን ማርክ ኮማ እያደረግን ኩዌስችን ማርክ እንጠቀም። እነዚህ ፕሪኮምፓይልድ የሆኑ ኩዌሪዎች ናቸው ማለት ነው። ስለዚህ ፕሪፔር ስቴትመንት ዶት ሴት ስትሪንግ ብለን የመጀመሪያው ኩዌሪ ማን ነው? ስለዚህ የመጀመሪያው ኩዌሪ ይሄ እዚህ index.html ጋር ያለው ዩዘር ኔም ነው። ስለዚህ ይሄ ኔማው ዩኔም የሚል አለ። ይሄ ዩኔም ኮፒ አድርገን እዚህ ጋር እንመለስና ከላይ ስትሪንግ ዩዘር ኔም ብለን ሪኩዌስት ኦብጀክት ሪኩዌስት ደግሞ ከየትም አላመጣ ነው። ይሄ http servlet request ኢንስታንስ ነው። ዶት ጌት ፓራሜትር እንግዲህ ወደ ሰርቨሩ የሚላከውን ፓራሜትር በዚህ ጌት ፓራሜትር በሚለው ሪኩዌስት ኦብጀክት ሜትድ መቀበል እንችላለን ማለት ነው። ኔም ኦፍ ፓራሜትር ዩኔም ይላል። ኮፒ ያደረኩት ነው ይሄኛው የዚህ ዩዘር ኔም። ይሄኛውን ኮፒ እናደርጋለን። ከዛ ፔስት እናደርገው። ቀጣይ ምንድነው የምናደርገው? ይሄን ኮፒ እናደርግና ሁሉንም ኤዲት እናድርጋቸው ታይም ሴቭ ለማድረግ ቪዲዮ እንዳይረዝምብን ነው ፈጠን የሚለው። ፓስወርድ ሪኩዌስት ዶት ጌት ፓራሜትር ኔም ኦፍ ፓስወርዱ እዚህ ጋር index.html ጋር ሄዳችሁ ኮፒ አድርጉት። ከዛ ቀጣይ እዚህ ጋር ፔስት እናደርጋለን። ፔስት ኦኬ። እነዚህን ድጋሜ ከምንጽፍ ተመሳሳይ ስለሆነ ስትሪንግ ኢሜይል ኤንድ ስትሪንግ ዲፓርትመንት ስትሪንግ ኢሜይል ሪኩዌስት ዶት ጌት ፓራሜትር ኢሜይል ኔሙን ቼክ ማድረግ አለብን። ሂደን index.html ምን ብለን የሰጠነው? እዚህ ጋር ኔም ኢንፑት ታይፓችን ቴክስት ኢሜይል ነው። የዲፓርትመንት ደግሞ ዴፕት ነው የሚለው ዲፒቲ ነው የሚለው። እሱን ማስተካከል አለብን። ዲፓርትመንት ሪኩዌስት ዶት ጌት ፓራሜትር ዲኢፒቲ የሚል እንሰጣለን። ቀጣይ ምንድነው የምናደርገው? እነዚህ ፓራሜትሮች ነው ኢንሰርት የምናደርጋቸው። ስለዚህ the first parameter is username ኮፒ ያደረግን እንስራ ግልጽ እንዲሆንላችሁ። እዚህ ጋር ኮፒ ያደረኩኝ ከዛ ፔስት። ስለዚህ ቀጣይ ደግሞ ፕሪፔር ስቴትመንት ሴት ስትሪንግ። እነዚህ እንግዲህ ቫርካር ስለሆኑ ነው። ዳታቤዛችን ጋር ሄዳችሁ ማየት ትችላላችሁ። ታይፓቸውን ክሬት ስናደርግ ስትራክቸር ጋር ሄዳችሁ ብታዩ ቫርካር የሚል ነው። ኢንቲጀር ከሆነ ሴት ኢንት ማለት አለብን። ቫርካር ናቸው። ኦኬ። ስለዚህ ቀጣይ ምንድነው የምናደርገው? the second question mark or the second query ፓስወርድን ኮፒ እናድርግ። ፓስወርድ ቀጣይ prepare statement dot set string the third query ኢሜይል እናደርጋለን። ቀጣይ ምንድነው የምናደርገው? the fourth one ዲፓርትመንት የሚለውን ኮፒ እናደርግና ኮፒ እቺኛዋንም አራተኛው question mark which means pre-compile የሆነ query ነው የምናደርገው። ይሄኛው ዲፓርትመንት የሚለውን ከወሰድን በኋላ
ኢንሰርት ኩዌሪ ወስደናል። ከዛ int I prepare statement object dot execute update እንግዲህ ይሄ execute update ሜተድ ምንድነው ሪተርን የሚያደርግልን ኢንቲጀር ነው። number of rows affected የሆነው ማለት ምን ያህል rows affect ሆኗል። I1 ከሆነ አንድ row affect ሆኗል or insert or delete or update ሊሆን ይችላል። if I0 which means insert አልሆነም ማለት ነው ኩዌሪያችን። else ደግሞ I1 ከሆነ or ከአንድ በላይ batch processing ከተጠቀማችሁ 2-3 record at the same time insert ማድረግም ይቻላል ማለት ነው። I0 ከሆነ ምንድነው የምናደርገው? ቀጣይ out የሚል ኦብጀክት ክሬት አድርገናል ከላይ out print len error or try again የሚል error try again ከዛ try again ካለን በኋላ ግን ምን ማድረግ አለብን? by using request dispatcher we can include index.html ድጋሜ እዚህ ጋር ስላለ ረን የሚሆነው እሱ ኢንክሉድ ማድረግ እንችላለን። ሪኩዌስት ዲስፓቸር በመጠቀም ፎርዋርድ ሪኩዌስቶችንም ወይም ኢንክሉድ ሪስፖንሱንም ኢንክሉድ ማድረግ ይቻላል ማለት ነው። ሞር ዲቴይል ኖት የምትፈልጉ ከሆነ ኮሜንት ብታደርጉልኝ በስላይድ አዘጋጅቼ ቱቶሪያሎችን አቀርብላችኋለሁ። ዛሬ ግን ፕራክቲካል ፓርቱን ስለምናይ ዳይሬክት ወደዛ ነው የምንሄድ። ስለዚህ ሪኩዌስት ዲስፓቸር request dispatcher already request dots get request dispatcher የሚባል ሜተድ አለን። get request dispatcher ስለዚህ ይሄኛው እዚህ ጋር የምታስገቡት ስም ማን ነው? signup.html የት ነው ያለው? ይሄ ነው index.html ነው። ስለዚህ እዚህ ጋር index.html እንበለው። ከዛ ቀጣይ ምንድነው የምናደርገው? አሬዲ ኦኬ። ከዛ በፊት ሪኩዌስት ዲስፓቸር ጋር ኤረር ያሳየናል። ምንድነው ኤረራችን የሚለውን ማየት አለብን። ኤረራችንን ለማየት alt plus enter ስትነኩ ሶሪ እዚህ ጋር alt plus enter ስትነኩ ያመጣላችኋል። ሪኩዌስት ዲስፓቸር ኢን ፓኬጅ ነው የሚለው። ኦኬ ስፔሊንግ ስህተት ያለ ይመስለኛል። ሪኩዌስት ዲስፓቸር tch ኦኬ እዚህ ጋር h ረስተናል። ሪኩዌስት ዲስፓቸር ስለዚህ alt plus enter ስትነኩ እዚህ ጋር ፓኬጅ ኢምፖርት አድርጉ ሊላችሁ ይችላል። ሪኩዌስት ዲስፓቸር ኦኬ ስለዚህ ኢምፖርት javax.servlet.request dispatcher ይሄንን ሜተድ ኢምፖርት ማድረግ አለብን። ከዛ አሬዲ ኦብጀክት ኦፍ ሪኩዌስት ዲስፓቸር ዶት ኢንክሉድ ሳይን አፕ ፔጁን ኤረር ካጋጠመው ድጋሜ መሞከር አለበት። ሶ ሪኩዌስት ሪስፖንስ እነዚህ ኦብጀክቶች http servlet request እና http servlet response ኢንስታንሶች ናቸው ማለት ነው። ስለዚህ እነዚህን ይወስዳል። ወደ index.html ኢንክሉድ አድርግልን ነው። ኤልስ ማለት if I differ from 0 or I1 ነው። ሪከርድ ኢንሰርት ሆናል። out.print len you have created your account successfully የሚል ኮንፊርሜሽን እንስጠውና ድጋሜ ሎጊን ፔጅ እንጨምርለት ኦር ኢንክሉድ እናደርግለት በሪኩዌስት ዲስፓቸር ሜተድ በመጠቀም ማለት ነው። ይሄን ድጋሜ ከምጽፍ ብዬ ነው። እዚህ ጋር ሎጊን ፔጅ የለንም። ስለዚህ ፕሮጀክት ጋር እንሄድና ቀጥታ ራይት ክሊክ አድርገን እዚህ ጋር ዌብ ፔጅስ ፎልደር ውስጥ ኒው ኤችቲኤምኤል ክሬት እናድርግ። ሳይን ኢን ፎር የሚል ኔም እንስጠው። ከዛ ፊኒሽ እንለዋለን። ኦኬ ከዛ በኋላ index.html ጋር ያለውን ፎርም ወስደን ኮፒ ማድረግ እንችላለን። ይሄኛውን
ምክንያቱም ድጋሜ ከምንጽፍ ብዬ ነው። ታይም ሴቭ ለማድረግ ቀጣይ ወደ ሳይን ኢን ፎርም ሂዱና እዚህ ጋር ታይትሉን ቀይሩት። ታይትላችን ሎጊን የሚል ነው። ሎጊን ከዛ እዚህ ጋር ሳይን ሎጊን ኦር ሳይን ኢን ሎጊን ከዛ ፎርማችን እንግዲህ አካውንት ክሬት ስናደርግና ሎጊን ስናደርግ የተለያዩ ፎርሞች ነው የሚያስፈልጉን። አካውንት ክሬት ስናደርግ 10 ኮለመን ሊያስፈልገን ይችላል። ሎጊን ሲያደርግ ግን ልክ ዩዘር ኔም እና ፓስወርድ ኦር ዩኒክሊ አይደንቲፋይ የሚያደርገውን ዩዘር እነሱን ብቻ ከወሰድን በቂ ነው። ስለዚህ ቀጥታ ወደ ዩዘር ኔም ፓስወርድ አለ፣ ከዛ ሁለቱ በቂ ናቸው ማለት ነው። ይሄንን ሳይን ኢን ብላችሁ ቀይሩት። ይሄ ሳይን ኢን ፎርም ክሬት አድርገናል። ዜን ስቱደንት ጋር ሄደን ወደ ስቱደንት ጋር እንመለስና ሳይን ኢን ፎርም ዶት ኤችቲኤምኤል ወደዛ ይሄንን ኢንክሉድ ያደርግልን ማለት ነው። ከዛ በኋላ አካውንታችን ሰክሰስፉሊ ክሬት አድርገናል። እንግዲህ ዛሬ ያየነው አካውንት እንዴት ክሬት እናደርጋለን ዩዚንግ ሰርቭሌት ነው። ቀጣይ ሎጊን እና ሴሽን ኦር ኩኪ በመጠቀም ሎጊን ሎጋውት እንዴት እንሰራለን የሚለውን ቀጣይ ቪዲዮ እሰራለሁ። ቪዲዮ እንዳይረዝም አጠር ለማድረግ በሚል ነው። ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። እዚህ ጋር ረን እናደርግና ሪዛልታችንን ማየት እንችላለን። ይሄን ረን ካደረግን በኋላ ዛምፓችንን አላበራንም ባይዘወይ። ስለዚህ ይሄንን መርሳት የለብንም። ዛምፕ ኮንትሮል ፓናል ዛምፕ ኦኬ ዛምፓችንን አላበራንም። ስለዚህ ቀጥታ ይሄን አብራ። እነዚህ ወደ ግሪን መቀየር አለባቸው። ኦ ሶሪ እዚህ ጋር ምንድነው? እሺ ድጋሜ ስታርት አደረኩት። ኦኬ ይሰራል አሁን። ስለዚህ ዌብ ብራውዘር ይከፍታል። ግን ምናልባት ዛምፕ ስላላበራው ድጋሜ ረን ላድርገው ወይም ሪፍሬሽ ማድረግ የምንችል ነበር። እሺ ከዛ አካውንት ክሬት እናድርግ። እንግዲህ ዛምፓችን ጋር ሄደን ይሄን አድሚን እንነካለን። ሶሪ አድሚን ስንነካ ወዴት ነው የሚወስደን? ሎካል ሆስት php ማይ አድሚን የሚል ይሄ ዳታቤዛችን ያለበት ነው። ይሄ ደግሞ ፕሮጀክታችን እንደምታዩት ሎካል ሆስት 8080 ፕሮጀክት ኔሙ፣ ከዛ ፋይል ኔሙን ብትጠቅሱት ረን ማድረግ ይችላል ማለት ነው። ቀጥታ በዚህም ብራውዘር ከፍታችሁ ረን ማድረግ ይቻላል። ከዛ አካውንት እንክፈት። እዚህ ጋር እንደምታዩት ቴብላችን ስቱደንት የሚል ቴብል ነው። ምንም አይነት ሪከርድ የለውም፣ ኢምፒቲ ነው። ቼክ ኤው ባዶ ነው። በኋላ ሪፍሬሽ አድርገን እናያለን። ጌታቸው ፓስወርድ 5 ኢሜል and department computer science then sign up የሚለውን ስንነካ you have created your account successfully ይለናል። ሎጊን አድርግ ነው። ሎጊን ፔጅ ምንም ነገር ስላልሰራን እዚህ ጋር ምንም ነገር አናደርግም። ቀጥታ ወደ ሊንክ ሪፍሬሽ እናደርገው። እዚህ ጋር ሪፍሬሽ እናደርግ ይታያቸዋል፣ ይመጣል። ድጋሚ ሌላ ባክን በለውና ይሄንን ሪፍሬሽ እናድርግና ሌላ አካውንት እንክፈት። ለምሳሌ ሶሎሞን ፓስወርድ ኢሜል የሆነ ሌላ ኢሜል እናስገባ። ዲፓርትመንት አይቲ ዜን ሳይን አፕ ጎ ቱ ዳታቤዝ። ወደ ዳታቤዛችን እንሂድ። ሪፍሬሽ እናደርገው። እዚህ ጋር ሶሎሞን የሚለው አባባ@gmail.com አይቲ አካውንት ክሬት አድርገናል ማለት ነው። ስለዚህ እዚህ ጋር ሊንኮችን የተለያዩ ሄደር ኢንፎርሜሽኖችን በሪኩዌስት ዲስፓቸር አማካኝነት ኢንክሉድ ማድረግ እንችላለን። እሱን ደግሞ ቀጣይ ቪዲዮ ላይ አብረን ሊንኮችን እየሰራን እናያለን ማለት ነው። ለዛሬው አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ እንዳይረሳ። ላይክ አድርጉት ለሁሉም ሰው እንዲደርስ ማለት ነው። ቴንክ ዩ